ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? በመላው ዓለም የምትገኙ በተለይ ደግሞ የፈረንጆችን ክሪስማስ ለምታከብሩ እንግዲህ ዛሬ ክሪስማስ ነው። እንኳን ለክሪስማስ በዓል አደረሳችሁ እንላለን። በመቀጠል በዚህ ሳምንት አነጋጋሪ የነበሩና እንደዚሁም የተለያዩ የኢንተርቴንመንት ዜና እናቀርብላችኋለን። ወደ መጀመሪያው ጉዳይ ሰመራችሁ እንግዲህ ትላንትና 14ኛው የኢትዮጵያ ኢንተርናሽናል ፊልም ፌስቲቫል ተካሂዷል እና እንግዲህ ብዙ ሲወራባቸው የነበሩት ሄኒና ሜላት ሊለያዩ ነው ተብሎ የተለያየ ነገር ሲወራባቸው የነበሩት ሄኒና ሜላት ትላንትና እንግዲህ በሰላም ተቃቅፈው ይህንን የ14ኛው የኢትዮጵያ ኢንተርናሽናል ፊልም ፌስቲቫል አብረው ተከታትለዋል። ስለዚህ ከተለያዩ ሚዲያዎች የምትሰሟቸው በተለይ ፌስቡክ ላይ ብዙ ያልተጣሩ ወሬዎች አሉ፣ ተለያይተዋል ሊለያዩ ነው የሚል። ስለዚህ ተለያይተዋል ሊለያዩ ነው የሚለውን ነገር ከሰማችሁ በተለይ ፌስቡክ ላይ በጣም የተዘዋወረ ስለሆነ ነው፣ ውሸት ነው፣ ሙሉ በሙሉ ውሸት የሆነ ዜና ነው። እሱን እኛ አረጋግጠናል። የሄኖክና የሜላት ግንኙነት ተጠናክሮ ቀጥሏል። ይሄ በጣም ደስ የሚል ነው። ለተለያዩ ለተባሉት ነገር ጆሮ ዳባ ልበስ ብለው ቀጥሏል ፍቅራቸውን ማለት ነው። በተያያዘ ዜና እንግዲህ እንደሰማነው ከሆነ ሄኖክ ለጓደኛው ነባና እንደዚሁም አሁን በደንብ እየታወቀች ለመጣችው ሀና መርሃ ጸዲቅ እች ልጅ ማለት ነው እነሱ በቅርቡ እንግዲህ ሊጋቡ እንደሆነ ሰምተናል። ነባና ሀና ማለት ነው ለነዚህ እንግዲህ ቤስት ፍሬንዱ ናቸው፣ ሚዜ ሊሆን እንደሆነም ሰምተናል። በጣም ደስ ይላል። እንግዲህ ምኞታችን ሀናም እንግዲህ መልካም ህይወት እንዲገጥማት ነው ከጓደኛዋ ጋር። እንደዚሁም ሄኖክም ከጓደኛው ጋር እንግዲህ አንድ ቀን ለዚህ ለወገው ለማድረግ ይደርሳል ብዬ እመኝለታለሁ። ትላንትና 14ኛው የኢትዮጵያ ኢንተርናሽናል ፊልም ፌስቲቫል ተካሂዷል። በጣም ሞቅ ያለ ፕሮግራም ነበረ። እንግዲህ ለ14ኛ ጊዜ ነው የተካሄደው። እዚህ የፊልም ፌስቲቫል ላይ አሸናፊዎቹ ታውቀዋል። ትላንትና እንግዲህ ወደ ዝርዝሩ ስወስዳችሁ ማን ማን አሸነፈ፣ የትኛው ፊልም አሸነፈ ለምትሉ የሚከተለውን መረጃ እናቀብላችኋለን። በምርጥ ሲኒማቶግራፊ ቢሊ መኮንን በቁራኜ፣ ምርጥ ደራሲ ዶክተር ሞገስ ታፈሰ በቁራኜ፣ ምርጥ ረዳት ተዋናይን ሰለሞን ሙሄ በወደፊት በሚለው ፊልም፣ ምርጥ ረዳት ተዋናያት መስከረም አበራ በጥቁርና ነጭ ቁጥር 2፣ ምርጥ ተዋናያን ግሩም ኤርሚያስ በተፈጣሪ፣ ምርጥ ተዋናያት ቃል ኪዳን ጥበቡ በግራና ቀኝ፣ ምርጥ ዳይሬክተር ዶክተር ሞገስ ታፈሰ በቁራኜ፣ ምርጥ ፊልም ቁራኜ። የዳኞች ምርጫ ልዩ ተሸላሚ አቶ ደበበ ሸቱ ሆነዋል። እንግዲህ ቁራኜ የሚባለው ፊልም ግማሹን ማለትም 4 ሽልማቶችን አሸንፏል ትላንት። ተፈጣሪ፣ ወደፊት፣ ግራና ቀኝ እና ጥቁር እና ነጭ 2ቱ ደግሞ አንድ ሽልማት ወስደዋል ማለት ነው። ቁራኜ እንግዲህ ላላያችሁት በጣም ምርጥ ፊልም ነው። ካላያችሁት ቁራኜን ብታዩት በጣም ደስ ይለኛል። በጣም ምርጥ ፊልም ነው። ስለዚህ ቁራኜ ወደ ከስምንቱ 4ቱን አሸንፏል። ዳይሬክተር ሞገስም ይገባዋል እላለሁኝ። በጣም ምርጥ አድርጎን የሰራው። ስለዚህ ቁራኜን ያላያችሁ ብታዩት ደስ ይለናል። እና በሴቶች እንግዲህ ደምቀው የነበሩት መስከረም አበራ እና እንደዚሁም ቃል ኪዳን ጥበቡ ማለት ነው፣ የባባ ሚስት። ሌላው ሙሌ እንግዲህ በባለፈው እንደነገርናችሁ እሁድ ዕለት ማታ መሻሹ ላይ እንደበረረ ሰምተናል ወደ ህንድ። ስለዚህ አሁን የሚገኘው ህንድ ሀገር ነው። እንግዲህ ቤተሰቦቹ ሸኝተውታል። ሕክምናውንም እንደደረሰ እንደጀመረ ሰምተናል። በጣም ደስ የሚል ዜና ነው። ሙሌ እንግዲህ እሁድ ማታ በሮ ከእህቱ ጋር ማለት ነው ሕክምናውን ጀምሯል። በቅርቡ ደግሞ ምን ላይ እንደደረሰ ምን አይነት ጉዳይ ላይ እንዳለ መረጃ እንደደረሰን እናደርሳችኋለን። ስለዚህ ሙሌ
ከምንኖሾ ኢንተርቴንመንት የወሰደውን ወይ ደግሞ የተዋጣለትን $35,000 እንደዚሁም በንግድ ባንክ በሙዚቃ ኮንሰርቶች እንደዚሁም የተለያዩ ነገሮች በመዋጮቹ ለህክምና በተዋጣለት ገቢ እና እንደዚሁም ውድ እህቱ በሰጠችው ኩላሊት እንግዲህ በአሁን ሰዓት እንዳገር ይገኛል። እንግዲህ ህክምናውን እየተከታተለ ነው። አይዞን በርታ ነው የምንለው ሙሌ። ሙሌ በአሁን ሰዓት እንግዲህ እንዳገር ሆስፒታል ይገኛል ማለት ነው። ሌላ በፊልሙ ዙሪያ የሰማነው እንግዲህ የኢንተርቴንመንት ዜና በጣም ደስ የሚል ዜና ነው። ሩዋንዳ 2 የኢትዮጵያ ተከታታይ ድራማዎችን በትርጉሙ በቴሌቪዥን ማሳየት ለተጀመረ እንደሆነ ሰምተናል። ይሄ በጣም ደስ የሚል ነው ለአርቲስቶቻችን። መጀመሪያ ሰው ለሰው ድራማ በሩዋንዲኛ ተተርጉሞ ማለት ነው። የምታስታውሱ ከሆነ አርቲስት አበበን አቶ አስናቀ ሆኖ የተወነበት በጣም በጣም ድንቅ የነበረው ሰው ለሰው ድራማ ማለት ነው። ከዛ ዘመን ድራማ እንደዚሁ ሊተረጉም ነው። ዘመን አሁንም በኢቢኤስ እየተላለፈ ይገኛል ማለት ነው። በጣም አሪፍ ሰስፔንስ ድራማ ነው። እንግዲህ ይህንን ለማሳየት የሩዋንዳ አርቲስቶች ልክ እንደ ቃና ቴሌቪዥን ማለት ነው የድምፅ አክተሮች ልምምዳቸውን ጨርሰው በቅርቡ በሀገሪቱ ትልቁ አርቲቪ ሩዋንዳ ቴሌቪዥን ማለት ነው ለእይታ ሊቀርብ እንደሆነ ሰምተናል። ሰይፉ አንታውን ነው ይህን ዜና የዘገበው። በመጨረሻ ወደ ፖለቲካው ሰወስዳችሁ ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን በጽህፈት ቤታቸው ዛሬ ተቀብለው አነጋግረዋል። ሁለቱ መሪዎች ኢትዮጵያና ኤርትራ የሁለትዮሽ ግንኙነታቸውን ማጠናከር በሚችሉበት ጉዳይ ላይም እንደዚሁ እንደመከሩ ሰምተናል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለአጭር ቀን ይፋ የስራ ጉብኝት ዛሬ ማለዳ ላይ አዲስ አበባ መግባታቸው ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድም አየር ኢትዮጵያ አየር መንገድ ቦሌ ኢንተርናሽናል ድረስ ተገኝተው ደማቂውን አቀባበል አድርገውላቸዋል። ኢትዮጵያና ኤርትራ በኢትዮጵያና ኤርትራ መካከል ለ20 ዓመት ተቋርጦ የነበረውን አለመግባባት ተከትሎ በሁለት ሀገሮች መካከል ያለውን ግንኙነት አሻክሮት መቆየቱ ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኃላፊነት ከመጡ በኋላ እንግዲህ ግንኙነቱ ጀምሮ ታርቀን አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ አስመራን በተደጋጋሚ ሄደዋል። እንደዚሁም ፕሬዝዳንት ኢሳያስ አዲስ አበባ መጥቷል ማለት ነው። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ለሰላማዊ ግንኙነት መሳካት የበኩላቸውን አስተዋጽኦ እንዳበረከቱ ባለፈው ጠቅላይ ሚኒስትሩም ተናግረዋል። የሚታወቅም ጉዳይ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ እና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሁለቱ ሀገራት መካከል የተደረሱ የሰላምና ወዳጅነት ስምምነቶችን በወቅቱ ተፈራርመዋል ማለት ነው። እንግዲህ ሊወያዩበት ይችላሉ ተብሎ የሚገመተው በንግዱ ዙሪያ በተለይ የተከፈቱት መንገዶች ተዘግተው ሕግ እስከሚወጣ ድረስ የንግዱ በተለይ ቦርደር ላይ ድንበር ላይ በተለይ ተዳክሟል ንግዱ በትግራይ በኩል በተለይ። እንደዚሁም የሁለቱ የኤርትራ ወደቦች አሰብና ምጽዋ እድሳታቸውን ጨርሰው ለኢምፖርት ኤክስፖርት ለኢትዮጵያ ሬዲ እንደሆኑ ሰምተናል። እንደዚሁም መንገዶች ታድሰው በኢትዮጵያም በኤርትራም በኩል ተዘጋጅተው እየጠበቁ ነው ያለው። እንግዲህ አንዳንድ የወረቀት ስራዎች እንደቀሩና ንግዱ ሊጧጧፍ እንደሆነ ሰምተን ነበረ። በዛም ዙሪያ ላይ እንግዲህ ይወያያሉ ተብሎ ይጠበቃል። እንግዲህ ጠቅላይ ሚኒስትራችን እና ኢሳያስ አፈወርቂ ማለት ነው። ሰሞኑን እንግዲህ በኢንተርቴንመንቱ ዙሪያ ትልቅ ዜና የነበሩት እነዚህ ነበሩ። በድጋሚ እንኳን ለፈረንጆች ገና በዓል አደረሳችሁ እንላለን። በተለይ ለምታከብሩት አዲስ አወቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። ሀሳባችሁን በኮሜንት ግለጹልን። ኮሜንታችሁ የጎደለውን እንድናስተካክል ስለሚረዳን ስለዚህ ኮሜንታችሁ በጣም ስለሚያስፈልገን ጻፉልን፣ አስተያየታችሁን ስጡ እንላለን። በያላችሁበት መልካሙን ሁሉ እመኛለሁ። ጤና ይስጥልኝ።